Tembi, ma te vanno hai, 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 Tembi, hai, መጋባት ያለባችሁ ጥሩ ከሆኑ ሰዎች ጋር ነው። ያግዚስ እንደሷ ማለት ነው። ከድሚ ሳይሆን እኔ ከሌም እኔ ቃል ገባለታል ነው። ከድሚ ሳይሆን ልጅ ልጅ የሚፈልገው ማለት ነው። ልኝ ውድ ኢተናሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ዛሬ ለየት ባለ ቪዲዮ ወደ እናንተ መጥቻለሁ። ያ በአዲስ ቪዲዮ ነው። ያው የመጣሁበት ቪዲዮዎች አሉ። እንግዲህ ወደ ቪዲዮ ከመግባቴ በፊት ለቤቴ አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ እላለሁ ማለት ነው። ውድ ቤተሰቦቼ እናንተ ጋር ሁሉ መልካም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁበት ቪዲዮ በጆን ነው የመጣሁት። ካንተ የማይጠበቅ ነገር ማለት ይሁን የብዙ አይነት እንትኖች ውስጥ አንተ ውስጥ አይቻለሁ። ላይክ ምንድነው አንድ ጊዜ የማመስገን፣ አንድ ጊዜ የደስታ፣ አንድ ጊዜ ደግሞ የመቆጨት ብዙ ብዙ ባህሪዎች በአንተ ቪዲዮ በየተንቢ ጉዳይ አይቼብሃለሁ ማለት ነው። የተሰማኝን ነገር ደግሞ ከመናገር ወደኋላ አልልም። ያ ማለት እኔ በጆን በየተንቢ በነበራችሁበት ጊዜ ብዙ ነገር እንሰራለን ማለት ሰርተናለን፣ እኛ የእናንተ ተመልካች ማለት ነው። ያው ፍቅር ሲታይ ደስ የማይለው እኔ እንጃ ሴጣን ብቻ ነው። እና ብዙ ነገር ተጋቡ፣ ስታምሩ፣ ስትዋደዱ ያላለው ነገር የለም። ዛሬ ግን ከእሷ ጋር በነበርክ ሰዓት ግን ልክ እንደማትፈልግ አድርገህ ትናገር ነበር ማለት ነው። ዛሬ ታዲያ ምን ተገኝቶ ነው የተንቢ ታመለጠችኝ፣ ተቆረጥኩ፣ ተፈለጥኩ ብለ የምታወራው? የዛኔ ስታምሩ፣ ተጋቡ፣ አይለያችሁ፣ ውብ ናችሁ እያልኩ ሳወራ ዛሬ ላይ ነው የታወቀ። ኦ ማይ ጋድ፣ በጣም ነው የሚገርመው። ደግሞ የተንቢ ልክ እንደምታደንቃት ስታይል አሁን ያለችን ጓደኛ ላይክ ዚስ እያልክ ስታደንቅም ሰምቻለሁ። ግን ዞሮ ዞሮ አንድ ሰው ሲያመልጠን ነው የምናውቀው። ባይዘዊ ሲያመልጠን ስለዛ ሰው ስለዛ መልካም ነገር እናውቃለን። መጀመሪያ ልክ ዝም ብላችሁ እንደሆነ አይነት አንተ እንትን እንደማትል ብዙ ጊዜ ሰው ግን የሚገምተን ፍቅረኛሞች እንደሆን ነው። ገብቶኋል? ሁሉን ነገር ገብቶህ ነበረ። ግን ዛሬ ላይ መጥቻለሁ የሰርግሽ ቀን የሚለውን ዘፈን ራሱ ጋበስካት ማለት ነው። እና ብዙ ነገሮች ነው አንተ ላይ ያየሁት። ቀለበት ማድረጓም ደስተኛ ትመስላለህ፣ በጣምም እንደተቆጨህ ታሳያለህ። እና የተንቢ ብዙ ነገር እውነት ለዚህም እንትን ያለች ሚዲያ ላይ ጆን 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 እስክት እንድትባል እኛ ራሱ እንድንጠራ እሷ ነች ያደረገች። እና እስኪ እንመልከተው። የተንቢ ማተበለው ሀይ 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 የተንቢ ሀይ የተንቢ አመለጠችኝ ተበላው አልክ። እና ምን አስበህ ነው? የዛኔ አላወኩም ነው? የዛኔ ፍቅሯ እንትን አላለኝም ነው? ምንም ሊገባኝ አልቻለም ማለት ነው። የዛኔ እንደዛ ትዝ ይልሃል? ቡታጅራ ሄደክ ሳሚው ተብላ ልሳም ስትል እንኳን አይ ብለክ እንትን እንዳላልክ ዛሬ ላይ ምን ታይቶ ነው ተንቢ ተበላው ብለ የምትለው ማለት ነው? እኔ እኮ አንዳንድ ሰዎች አንዳንድ ወንዶች አብሶ በጣም እኮ ነው የምትገርሙኝ፣ በጣም ማለት ነው። ሲቀጥል ደግሞ የገረመኝ ፓርት ምንድን ነው? ከየተንቢ ለየተንቢ የምትላትን ቃል ደገምከው። ዚስ ዋን ከአንቺ አይነቱ ነበር። ግን ለየተንቢ ምንድን ነበር ያልካት? ትበዥብኛለሽ፣ አንቺ ለእኔ ትበዥብኛለሽ ስትላት ነበረ። ዛሬ ላይ ካገባሽ በኋላ እየዬ እና ወደ ሌላ ሰው አቤት ወረት አቤት ወረት። ለነገሩ አግብታለች አሁን ብትልም ወደዚህ ብትልም ምንም የለም። ግን የዛን የእጅህ ላይ መዳፍህ ላይ እያለች እየዬ ሳትል
በእጅ ሁሉ ነገር በእጅ ሆኖ ሳለ ዛሬ ላይ ግን መተ እየዬ ያልካት ነገር ማለት በጣም እንትን ያለኝ እኔ ካንታ አልጠበቅኩም ነበር። ይዛኔ በቃ ተጋቡ ስታምሩ ብታጅራ ስትሄድ ብታጅራ አቀባበሏ ምንዋ እንደዛ ከዛም በፊት በጣም ነው መታምሩት እል ነበርና አልሰማም ብለ ዛሬ ላይ ግን እየዬ ትላለ እንኳን አገባሽ ትላለ እንደገና ደግሞ ለየተን ቤተናገርከውን ቃል ደግሞ አመተ ለዝችኛዋ ቃል ለማሂ አረጆን ምን አስበህ ነው ግን ምን አስበህ ነው? እኔ ግርም የሚለኝ እሱ ነው። እና ደግሞ በጣም እንደጠቀመችህ ያው ማወቅ አለብህ። ምን ለማለት ነው መሰለህ? ብዙዎቻችን እስከዛሬ ላናቀህ እንችል ነበር። ለምን? ዩቲዩብ ብዙ ጊዜ አድካሚ ነውና በቃ ለዚህ ለምንም ላንተም ለቸሩ እንትን ሆናለች አይደለም ለኛ ራሱ ለፈትፋቶች ራሱ ማጣፈጫ የንትን ስም ሆናለች ማለት ነው የተንቢ ማለት ነውና አንተም እዛ ጋር ማድረሷ ሊቆጭህ ይገባ እንደው ሲያንስህ ነው ሲያንስ እየዬ ብለህ ማልቀስ አለብህ እንደው ማልቀስ እንደዛ አይነት ሰው ላንተ ማምለጥ ራሱ ደሙ ሰዎችን አታወዳድር አታነጻጽር ገብቶ ኋላ አይደለም ከርሚ ሳይሆን እኔ ከሌየው እኔ ቃል ገባለታል ነው ከርሚ ሳይሆን ይሰው ልጅ ነው ፈልገው ማለት የሆነት የመሰረስ ከርሚ ያለ ምን እየፈለኩት ያለው ነገር እሷ በቃ ትለያለች ለሰው ያላት ፍቅር ይለያል ገንዘብ ቁጣፊ ነገር ነው ታምራላችሁ አግባት መጋባት ስራ ነው ማጋባት እኮ ጥሩ ነገር ግን ማጋባት ያለባችሁ ጥሩ ከሆነ ሰዎች ጋር ነው ምልላችሁ ነው። እስኪ ስለ አሁን ከጆን ጋር ራሱ ያለችዋለች ምን ነገር እንደሚነግራት ራሱ ተናግራለች እንደምታስብልኝ እንደማስብላት እያለ ተናግሯል ማለት ነው። ከራሷ አንደበት ነው እንግዲህ የሰማ ነው አይደል እንዴ? አስብላት ነበር ታስብልኝ ነበር ይሄ ታዲያ ምን ማለት ነው? ታፈቅራት ነበር ማለት ነው። ስትግደረደር ግን ጉረኛ ነው አይደለም ኮሜንት እኔ ጉረኛ ነኝ እስኪ ተመርካቾች እኔ ጉረኛ ነኝ አሁን ጉረኛ ወንድ ነኝ ነው አይደለም እኔን ከጠይቃችሁ እንግዲህ አይደለም ይሄኛው ነው እኔ መጀመሪያ የሰርግ ሽለጥሪ ደርሶኛል ማለት ነው ያለ ጸጋ ያላጠሩኝ እንደሆነች በጣም እንደምታስብለት እና እንደሚያስብላት ነው ብዙ ነገር ነግሮኛል ማለት ይተብን የባህር ቀርብ ያላቃትም የምንደናንተ በዩቲዩብ ነው ማውቀት የምር ከዛ ወጭ ግን እሱ ብዙ እሱ በሚነግራት አንድ ሰው እኮ ስለሚያስበው ስለሚወደው ስለሚያፈቅረው ይችላል ስለዛ ሰው የሚያወራውና ደስ በሚል ሁኔታ ተናግራለች ስለየተንቢ እና ሲቀጥል ደግሞ እኔ ደውዬ ለማለት እንትናልኝ እኮ ስለምታፈቃት እንዴት ነው ደውልህ እንደዛ ልትላትም አትችልም ስለዚህ ከባድ ነው የሚሆነውና ስሜቱ ይገባናል እኮ እንረዳለን ግን እንደማንፈልግ ሰው ምናምን ስንሆን እሱ ነገር እንጂ እኮ ይገባናል ስለዚህ አንተ እሷ ጋር ግንኙነት ወይ ደግሞ ነገር ስትሄድ እኮ እንትን ፍለጋ አይደለም ወይ ደግሞ ለጫዋታ አይደለም ያው በሁሉ ነገር በገቢ ምንጭ ናት የተንቢ እና ብያለሁ ለወላት ለዩቲዩበርም እንትን ናት እንግዲህ እያወራንባት እየሰራንባት እየፈተፈትን የምንሰራባት ልጅ ናት እና አንተ ደግሞ አይተካል ቡታጅራ ሄደ እንግዲህ መቼም ለክትፎ ብቻ ነው የሄድኩት እንዳትል ለነገሩ እኮ እኔ የታዘብኩ ፋይዘወይ ጆን ቡታጅራ ከተማ ድረስ ሄደ ቆንጆ ሴት አላየሁም ስትል ነው እንደኛ አይነቱ ቆንጆ ቡታጅራ ላይ ተፈጥሮ ቆንጆ የለም ስትል ትንሽ አታፍርም እንዴ በጣም ነው የምታሳፍረው እንዴ ካንተ አልጠብቅም ይሄን ካንተ አልጠብቅም በጣም አይ አም ሶ ሶሪ ብያለሁ ማለት ነውና ብዙ ነገሮች ብሏል ተናግሯል በመጨረሻም ያለው ነገርም አለ ያለ እየፈለክ እንዳልፈለክ ይሆናል በዛው ኩራተኛ ነሰለ በሌላ ነገር ሳይሆን ስለፍቅ በፍቅር ጉዳይ ሊሆን ይችላል ኖርማል ሰው ጋር አትሆን ትችላለህ ግን እዛች ጋር እንደዛ ተጀራለ ከተማ እንደዛ ሆነ እንደዛ ስትንጠባረር እንትን ብያለሁና ስለዚህ ትበጅብኛለሽ ያልካተንም ደሞ እንዳትረሳ ትበጅብኛለሽ እንደውም
ስለ ሙሽራው ራሱ በጣም እድለኛ ነው ብሎ የተናገረው ስለ አሁን ስለ ቀለበ ስላረገላት ሰው ማለት ነው። ልጅ ቶፒክም እንግዲህ ተዳሩን ዱብ ዱብ ብሎ ገብቷል ማለት ነው። እንግዲህ አዳዲስ ነገሮች እየመጡ ነው። አቤት ሰርግ፣ አቤት ሰርግ! እኛ እንድራለን በቃ። ለፍቅር ሲመጣ እናወራለን፣ ማውራታችን አናቆምም። እና እንግዲህ ውድ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። ጆን ትንሽ ስለ ተንቢ ያለውን ነገር ያልጠበቅኩትም ነገር ስለነበረ ኩራት መግደርደር ምን ያመጣል ምናምን የሚለው ነገርም እንትን ስላልኩኝ፣ ስለዚህ ለምኒ እንግዲህ ያሰብሽው ሁሉ ይሳካልሽ። አሁንም መልካም መስራት ደስ ይላል። ጥሩ ነገር ላንቺ ደስተኛ ነው የሚያደርግሽ። ገብቶሻል? ሰዎች ሌላ ነገር ቢኮሩም ቢጠበሩም ምናምን ለአንቺ መልካም ነው እና የሚሆነው ልጅ ቶፊቅ መልካም ጋብቻ ብያለሁ። መብሩክ ልጅ ቶፊቅ ማለት ነው። የተንቢም ክልል ብዬ ጨፍሬልሻለሁ። የተንቢ ለአንቺ ጨፍሬ ምናምን ምናምን እንዴ ሚዜ መስዬ ማለት ነው የጨፈርኩልሽ። እና መልካም የትዳር ዘመን ይሆንላችሁ ብያለሁ። ልጅ ሆይ ልጅ ቶፊቅ ልል ነበር። ጆን ግን ለሌላ ጊዜ እንዳትፎገር በዚሁ ላሳስብህ እወዳለሁ ማለት ነው። እድሜ ለሷ ሁሉን ነገር እና ውድ ተመልካቾቼ የዛሬ ካስቀየምኳችሁ ወይም ካስቀየምኩ እንግዲህ ምንም ማድረግ አልችልም። ያው የመሰለኝን ነገር ነው የተናገርኩት። እንግዲህ ቪዲዮን ከወደዳችሁት በኮሜንት አሳውቁኝ። ይሄ ነገር ለምን አወራሽ፣ ይሄ ነገር ጥሩ አይደለም ብላችሁ የምታስቡት ነገር ካለ በኮሜንት አስቀምጡልኝ እላለሁ ማለት ነው። በአዲስ ቪዲዮ እስክመጣ ድረስ በያላችሁበት ሰላም ቆዩልኝ። መልካም ጊዜ ተመኘውላችሁ። በጣም እወዳችኋለሁ። ሙዋ